በኢትዮጵያ ውስጥ እንደ መስከረም ትልቅ ወጪ ያለው ወር የለም። ሁሉም አቅሙን ያውቃል። አቅሙን የማያውቀው ህዝብ ነው። የሚያስፈልገንን እንጂ ስለፈለግን ብቻ ምንም ነገር አንገዛም። ዛሬ ትልቅ ነገር ይዤ መጥቻለሁ። ከጎኔ እንደምትቆሙ አብራችሁኝ ይህንን ንቅናቄ እንደምትሳተፉ አልጠራጠርም። የሚያስፈልገንን እንጂ ስለፈለግን ብቻ ምንም ነገር አንገዛም የሚል ነው። አሁን በእንደዚህ አይነት ካምፔን ካልሆነ በስተቀር ነጋዴ ያስብልናል ብላችሁ እንዳታስቡ። በፍጹም አያስብላችሁ። ቢኮዝ አሁን ላይ የተፈጠረው የባንክ ጉዳይና ነጋዴው ጋር ምንም የሚያገናኝ ነገር የለም። ለምንም ወላሂ ለአዚም ምንም የሚያገናኝ ነገር የለም። ለፎርማሊቲ ያህል ብቻ $2,000 ከባንክ ይወስዳል። 20 ሚሊዮን ብር 2000 ብር ውስጥ ይገባል። ሌላው በብላክ ነው የሚያልፍ። ምን አገናኝ? ግን ያሳፍራል። ማለት ሁሉም አቅሙን ያውቃል። አቅሙን የማያውቀው ህዝብ ነው። ሁሉም የየድርሻውን አቅሙን ያውቃል። ነጋዴው አቅሙን ያውቃል። መንግስት አቅሙን ያውቃል። ፖሊስ አቅሙን ያውቃል። ዳኛ አቅሙን ያውቃል። የሲቪል ተቋማቶች አቅማቸውን ያውቃሉ። የሃይማኖት ተቋማቶች አቅማቸውን ያውቃሉ። አቅሙን የማያውቀው ህዝብ ነው። እንደ ቲክቶክ ደግሞ ትልቅ ፕላትፎርም የለም። ስለዚህ ይህንን መጠቀም የምንችል ከሆነ የተሻለ ነገር መፍጠር እንችላለን። ምንም አያስፈልግም። ኦንሊ ጊቭ ሚ 5 ዴይስ ኦር 1 ዊክ። በቃ ቲክቶክ ላይ ያላችሁ ወንድሞቼ፣ እህቶች፣ ትልልቅ ቁጥር ያላችሁ ሰዎች እባካችሁ ባለዳችሁ ልሁን፣ ይህንን ነገር ተባበሩ። ለህዝብ ነው የሚጠቅም። የሚያስፈልገንን እንጂ ስለፈለግን ምንም ነገር አንገዛም። ይሄ እንደ ካምፒንግ ነው። የእውነት ምን እንኖረዋለን? በቃ መግዛት ካለብኝ እኔ ለቤቴ 1 ሊትር ዘይት ነው የሚገባው። ሩብ ሊትር እንትን ግማሽ ኪሎ ስኳር። አሁን ችግሩ ምንድን ነው? የሆነ ነገር እየመጣ ነው ተብሎ ሳቦታጅ በተፈጠረ ቁጥር 1 ሊትር ዘይት ወደ ቤቱ ይዞ ይገባ የነበረ ሰውዬ 5 ሊትር 20 ሊትር ይዞ ነው ሳንጠልጥሎ የሚገባው። ምንም ሊገባን አልቻለም። 50-100 የማይሞሉ ሰዎች የሚያደርጉት ቁማር እንዴት ያንን እንኳን መርዳት ከበደ። ከፊት ለፊት ያሉትን 3 እና 4 ወሮችን እንደምንም የምንለፋቸው። ይሄ እንዲህ ነው ብዬ በቃ እንትን ማስረዳትም አያስፈልግም። በቃ ኦኬ፣ እኔ ይታየኝ ለእናንተ ላይ ይታያችሁ ይችላል። እናንተ ትክክል ልትሆኑ ትችላላችሁ፣ እኔ ትክክል ላልሆን ይችላል። እሱን ተውት በቃ። አሁን አንድ ላይ ተያይዘን እንለፋው ይህንን ጊዜ በእንደዚህ አይነት ካምፒንግ ማለት ነው። እመኑኝ፣ ይስተካከል። ይህንን ቪዲዮ በተቻላችሁ አቅም መድረስ ላለበት ሁሉ አድርሱ። ለምን መሰላችሁ? 1 ሳምንት ብቻ አልኳችሁ። ነጋዴው ባካፕ የሚባል ገንዘብ የለውም። 100% እርግጠኛ ሆኜ ነው የምነግራችሁ። ወላሂ ለአዚም የለውም። የመጨረሻው ላይ ቸርቻሪ ጋር ነው ያለው። ቸርቻሪ አከፋፋዩ ገንዘብ አለበት። የአከፋፋዩ ገንዘብ ደግሞ የአምጩ ገንዘብ አለበት። አምጩ ገንዘብ የአምራቹ እዛ የዛ የውጩ ገንዘብ አለበት። ሌላ ለማምጣት ከዚህ መቀበል አለበት። ይሄኛው ደግሞ ከዚህኛው መቀበል አለበት። ይሄኛው ከዚህኛው መቀበል አለበት። ከዛ መሀል የሚያገኘውን ትርፍማ ሶስተኛውን ቪላው እየሰራበት ነው። ሬንጅ ሮቨር ገዝቶበታል። የሆነ ህንፃ እንትን እያለበት ነው። የራሱ ገንዘብ አያስነካም። ባካፕ የለውም። እስኪ ያዙት 1 ሳምንት፣ ለውጡን ታዩታላችሁ። እመኑኝ። ቢኒያም ምን አለ ትላላችሁ? ምን አለ ቢኒያም ትላላችሁ? እንደዚህ በህብረት ካልሆነ በስተቀር ይሄንን ጊዜ አናልፈውም። ተባብረን ተጋግዘን ሰዎችን ሳናጣ እንለፍ። ከፊት ለፊታችን መስከረም እየመጣ መስከረም የትልቅ የወጪ ወር ነው። እንደ መስከረም በኢትዮጵያ ውስጥ እንደ መስከረም ትልቅ ወጪ ያለው ወር የለም። የመስከረም የወጪ ስሜት እስከ ጥቅምት መጨረሻና እስከ ህዳር መጀመሪያ ድረስ ይሄዳል። እሺ እኛስ? እሺ ትንሽ ያለ ትንሽ እንደ 5 ብር 10 ብርም ያለን ሰዎች እሺ እናድርግሽ። ታች ምንም ነገር የሌላቸው ሰዎች ምንድን ነው የሚያደርጉ? ይሻላል እናንተ ስለቻላችሁ እኛ ስለቻለን ብቻ ነው ያልቻለው ስሽ ሰው እናቁ። ምን እናቁ? ይሄ በተለይ መኪና፣ ፌሮ፣ የሆነ ነገር የገጻ መሳሪያ ምናምን በቃ ሁሉ ቶታሊ ሆልድ እናድርገው። ሲናቁ ስፔሻል ኒድ የሚባሉት ነገሮች ብቻ ይዘንገው። ይሄ ሌክጀሪ ጉድስ የሚባሉት ነገር እንተዋቸው። የሆነ ነገር የቅንጦት የምናምን የሚባሉ ነገሮች እንተዋቸው። ይህን መልክት ለማስተላለፍ ይህ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። እጃችን ላይ ያለውን ሰላም እንጠብቅ። አላህ ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኖር። ቴንክ ዩ።